ድርጅታችን ኢህዴን ባዴን በጥቂት ቆራጥ ታጋዮች ተመስርቶ ለኢትዮጵያ ብሎም ለአማራው ኢትዮጵያ ህዝብ በትክክለኛው መስመር ታግሎ ዛሬ ከእህትና አጋር ድርጅቶች ጋር በመሆን የሚሊዮኖችን ከጎኑ በማሰለፍ ታሪክ የሰራ ድርጅት ለመሆን በቅቷል። ድርጅታችን ሀገራችንን ከአፈና አገዛዝ ከመግታት ያዳነ፣ የህዝባችንን ጥያቄዎች በተለይ የብሔር፣ የሃይማኖት፣ የቋንቋ፣ የመደብ ጭቆናን የመለሰ፣ ለእኩልነትና ለነጻነት ሲባል በርካታ ውድ ልጆቹን ህይወት የገበረና በውድ ልጆቹ ደምና አጥንት ህዝብን ከአፈና አገዛዝ ያወጣ ጠንካራና ብርቱ ድርጅት ነው። ፌዴራሊዝም ለኛ ሀገር ወሳኝና አስፈላጊ መሆኑን እኔ አምናለሁ። ትክክለኛው መንገድ ይሄ ነው ብዬ አስባለሁ። ለምንድን ነው ይሄን ማለት የፈለኩበት? ይቺ ሀገር ባለፉት አመታት በንጉሶች፣ በአምባገነን ገዥዎች በየጉራንጉሩ ተበታትና ለአገዛዝ ለጭቆና አመች የሆነች ሀገር ሆና ቆይታለች። ከዚህ በኋላ በኢህአዴግና በባዕዲን ቅንጅት ነጻ አውጭነት ወደዚያ አንድነት መጠን ያስመዘገብነውና የደረስንበት የሀገር እድገት ከምንጊዜም ዓለም ባወቀው ዓለምን ባስደነቀ ሁኔታ የደረስንበት ደረጃ ስንደርስ ግን ፌዴራሊዝምን ወይም ብሔርተኝነት እየጠፋ ሲመጣና ወደ አንድነት ስንመጣ የሚያናድዳቸው የውጭና የሀገር ውስጥ ሰዎች አሉ። ይሄ ይታወቃል። በእውነት እንነጋገር ሲባል